አፕላይድ ማትማቲክስ 1 ን መማር የምትፈልጉ ማለትም በዩቲዩብ መማር የምትፈልጉ ልጆች ዲስክሪፕሽን ላይ ሌላኛውን ዩቲዩብ ቻናሌን እንትን ብየላችኋለሁ። እዛ ዩቲዩብ ቻናል ላይ አፕላይድ ማትማቲክስ 1 በጣም በተደጋጋሚ ማለት ነው ሙሉ ቻፕተሮቹ ሁሉም ቻፕተሮች ሙሉ እንትኑ ኮርሱ አንድ ላይ በቪዲዮ ተሰርቶላችኋል። ከመቶ በላይ ማለት አፕላይድ ብቻ አይደለም አፕላይድ 2 ማለ አፕላይድ 3 በተወሰነች ትንሽ እንትን አለ ሌላም ቻናል ላይ ተንስላል ነው። ለማንኛውም ግን አፕላይድ 1 ሙሉ ያለበት ቻናል ነው። ሌላ ዩቲዩብ ቻናሌ እዛ ዲስክሪፕሽኑ ላይ አስቀምጬላችኋለሁ ኤቲቲዩብ ይባላል። እሱን ቻናል በመግባት ተማሪዎች መማር የምትፈልጉ ማለት ነው። በተጨማሪ ደግሞ ግሬድ 12 የሆናችሁ በተለይ ደግሞ ዘንድሮ ኢንትራንስ ኤግዛም የምትፈተኑ ተማሪዎች አፕላይድ ላይ ያሉ የተለያዩ እንትኖች አሉ በጣም የሚጠቅሟችሁ ማለት ነው። ለምሳሌ ማትሪክስ ቬክተር ላይ ምናምን የተወሰኑ ፓርቶች አሉ። እነዛን ሴሌክት ያደርጋችሁ እንትኖቹን እያያችሁ ቶፒኮቹን እያያችሁ ኢንትራንስ የምትፈተኑት ጋር ማች የሚያደርግላችሁን ተመሳሳይ ስለሆነ ማለት ነው። ብዙ ነገሩ አፕላይድ 1 እና 11 12 ላይ የምትማሯቸው ነገሮች በጣም ተመሳሳይ ስለሆኑ እነዛን ነገሮች ብታዩቸው አሪፍ ነው ብዬ አስባለሁ። በተጨማሪም ደግሞ ሰሞኑን ምናልባት እንትን ካልኩኝ ሰሞኑን ለሁለት ሳምንት ወይም ደግሞ ለሶስት ሳምንት የሚቆይ ሌላ ቲቶሪያል ለመጀመር አስቤያለሁ። ያ ቲቶሪያል በጣም እንትን የሚለው ሞር ግሬድ 12 ዘንድሮ ኢንትራንስ የሚፈተኑ ተማሪዎችን ነው እና እኔ ፊዚክስ ላይ ኤሌክትሪካል ነገሮችን ማለት ነው ቀለል ቀለል ያሉትን ማለት ለእኔ የሚቀሉኝም ብዬ ማስባቸውን ነገሮች ፊዚክስ እንደምታውቁት ይከብዳል፣ ግን እኔ ትንሽ እንትን ይለኛል ብዬ የማስበውን ቻፕተሮችን ሰሌክት አድርጌ ማለት ነው። በተመሳሳይ ደግሞ ማትማቲክስም ደግሞ እንደዚሁ ብዙዎቹ ነገሮች ማትማቲክስ ላይ ከአፕላይድ ጋር ስለሚመሳሰሉ ያን ያክል እንትን አይሉም። ለማንኛውም ግን ኢንትራንስ ብዙ ይመጣል ብዬ የማስበውን ማለት አሁን አንድ ወር ነው ለፈተና የሚቀራችሁ። ስለዚህ በዚህ አንድ ወር ውስጥ ሙሉ እንትኑን ማስተማር ትንሽ እንትን ይላል። በዛ ላይ ደግሞ ብዙ ደስ የማይሉ እንትኖች አሉ፣ ለማስተማር የማይመቹ ነገሮች አሉ እና እኔ የሚመቹኝን ፓርቶች በተወሰነ እየመረጥኩኝ እንደዚህ ቲቶሪያል ነገር አዘጋጅላችኋለሁ። ጥያቄ የፈለጋችሁትን ጥያቄ እየላካችሁ መስራት ይቻላል፣ እንደዚህ እንረዳዳ በሚለው ማለት ነው። እና በዚህ አጋጣሚ ደግሞ ምናልባት ሲኒየር ተማሪዎች አንደኛ ዓመት ሁለተኛ ዓመት ምናምን የግቢ ተማሪዎች ዘንድሮ 12ኛ ክፍል ለሚፈተኑ ተማሪዎች ለምሳሌ ኬሚስትሪ በጣም የሚቀለው ሰው የ11ና የ12ን ኬሚስትሪ ማለት ነው የሚመቸውን ቻፕተር በቪዲዮ እንደዚህ ቲቶሪያል እንትን ቢል የሆነ ቪዲዮ ሼር ብታደርጉ ማለት ነው። እና እንደዛ ለምሳሌ ባዮሎጂ በጣም የሚመቸው ሰው ባዮሎጂ ቢያስተምር የሚመቸው ከሆነ አንደኛ ደብሯችሁ ነው የምትሉት፣ እናንተም ቢያንስ ፊልም ምናምን እያያችሁ ነው የምትሉት። እና እንደዛ ከሚሆን ሞር እናንተ የራሳችሁን እውቀትም ይጨምርላችኋል ብዬ አስባለሁ። ለምሳሌ ኬሚካል ኢንጂነሪንግ መግባት የሚፈልግ ሰው ኬሚስትሪ ቢያስተምር ለራሱም በጣም ይጠቀማል፣ ቀጣይ ግቢ በሚገባበት ጊዜ ይጠቀማል። ፕላስ ደግሞ ሜዲሲን ምናምን እንደዚህ ጤና ነክ ላይ እንትኖች ምናምን እንደዚህ ኤችኦ ምናምን መግባት የምትፈልጉ ልጆች ደግሞ ባዮሎጂ ነገር ምናምን ብታስተምሩ ማለት ነው 11ና 12 ያሉትን የተወሰኑ ቻፕተሮችን ሙሉን ላይሆን ይችላል ግዴታ የሚመቻችሁን ወይም ደግሞ እናንተ በጣም ኢንተረስትድ የሆናችሁትን ቻፕተር ብታስተምሩ እነዛን በጣም ተማሪዎችን በጣም ትጠቅማላችሁ፣ ከእናንተ በታች ያሉትን። ፕላስ ደግሞ እናንተም ደግሞ ቀጣይ ደግሞ የእናንተም ትምህርት እንትን ስለሆነ አዜ ሪቪዥን ይጠቅማችኋል ብዬ አስባለሁ። በአንድ ድንጋይ ሁለት ወፍ እንደሚባለው ማለት ነው። ስለዚህ እንደዚህ እንትን የምታደርጉ ልጆች በጣም ይሆናል አይደል፣ ለእናንተ ጥሩ ነው፣ ለእነሱም ጥሩ ስለሆነ ትበረታታላችሁ ነው። ሁላችንም እንደዚህ የራሳችን የምንችለው ለምሳሌ እኔ ማትማቲክስ ነገር ትንሽ ይቀለኛል ብዬ አስባለሁ። ፊዚክስም ያው ፊዚክስ ይቀለኛል ባልልም ግን የመሞክራቸውን ቻፕተሮች ለማስተማር ሞክራለሁ። እናንተም በተመሳሳይ እንደዚህ የሚቀላችሁን ኮርስ የሚቀላችሁን ቻፕተር ብቻ ለእንትን ለማለት በቃ ለመደገፍና እናንተም ደግሞ ቢዚ ለመሆን ያክል ነው። እንደዚህ ሁላችንም ብንረዳዳ ጥሩ ነው ብዬ ስላሰብኩኝ ነው። ኮሜንት ላይ ዲስክሪፕሽን ላይም አስቀምጥላችኋለሁ፣ ኮሜንት ላይም ፒን አደርግላችኋለሁ ያልኳችሁን ቻናል። እዛ ቻናል ላይ የተለያዩ ብዙ ቪዲዮዎች አሉ። ምናልባት ኢንጂነሪንግ ለምትማሩ ተማሪዎች በተለይ በጣም ብዙ የሚጠቅሟችሁ ቪዲዮዎች አሉ። እነዛን ቪዲዮዎች ገብታችሁ ብታዩ ትጠቀማላችሁ ብዬ አስባለሁ። ቴንኪው ስላዳመጣችሁኝ።